የእግዚአብሔር ጸጋ ከሁላችሁ ጋር ይሁን ያምላካችን የእግዚአብሔር ስም ብሩክ ይሁን ባላችሁበት ስፍራ ሁሉ ቅዱሳን ሰላም ለእናንተ ይሁን የእግዚአብሔርን ቃል የምትወዱ የእግዚአብሔርን ቃል የምታከብሩ እግዚአብሔር በአንድም በሌላም ይናገራል ስለዚህ ልባችሁን ከፍታችሁ የእግዚአብሔርን ቃል እንድትጠብቁ እናሳስባችኋለን የእግዚአብሔር ጸጋ ይብዛላችሁ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ክብር ለእግዚአብሔር ይሁን ጌታችንም ሰላም እናንተን ካለች በኋላ ወደ ፕሮግራሙ እንሄዳለን በጌታ በኢየሱስም ሰላም እላችኋለሁ የጌታ ሰላም ይብዛላችሁ ሰላም ለእናንተ ይሁን ቅዱሳን የሰላም አለቃ ኢየሱስ ክርስቶስ ከሰማይ ሰማያት ሥጋ ለብሶ እየወረደ እንደ ሰው ሆኖ በዚህ ምድር ላይ የተመላለሰ መከራን የተቀበለ ስለ እኔ ስለ እናንተ ብዙ ነገር የተካፈለ ስለዚህ ከኛ ጋር አለ ሰላም አለ እሱ ስላለ ሰላም አለ እረፍት አለ ስለዚህ የጌታችን የመድኃኒታችን ኢየሱስ ሰላም ከሁላችን ጋር ይሁን በአሁን ሰዓት ማለት ነው ስለ ምድራችን ስለ ሕዝባችን ሁኔታ እግዚአብሔር በላይ በሰማይ ላይ በዙፋኑ ያለ ጌታ ነገሩን ሁሉ በሴኮንድ ደቂቃ መቀየር የሚችል አምላክ ነው ስለዚህ በጌታ ደስ ይበላችሁ ይላል እግዚአብሔር ቃል ሲናገር በጌታ ደስ ይበላችሁ ይላል ጳውሎስ አሁንም ደግሜ እላችኋለሁ በጌታ ደስ ይበላችሁ ይላል በጌታ በኢየሱስ ስም ደስ ይበላችሁ በነገር ሁሉ መጸለይ ከዛ ውጪ ሌላ ነገር ለሰይጣን ሰይጣን የሚፈልገው ነገር እኛ በራሳችን በኩል ማለት ነው ኃጢአታችንን የልባችንን ነጥር መጠበቅ አለብን ጌታ ይባርካችሁ ስለዚህ ሁላችን ወደ እግዚአብሔር ቃል እንቀርባለን እግዚአብሔር እናገራል ተባረኩ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሜን ከበለ እግዚአብሔርን እግዚአብሔር ጌታችን ይባርካት ያው ተቀባብለን ነው እግዚአብሔርን ቃል የምንነጋገረው ክብር ለእግዚአብሔር ይሁን አሜን እግዚአብሔር በአንድም በሌላም ይናገራል አሁን ጸልየን ቀጥታ ወደ እግዚአብሔር ዛሬ ወደ ሰጠን ቃል እንሄዳለን አምላካችን እግዚአብሔር ሆይ ስሜ ብሩክ ይሁን ከዘላለም እስከ ዘላለም ስሜ የተባረከ ይሁን መንግስት ይባረክ ዙፋኔ ይባረክ አንተ ልዩ አምላክ ነህ አንተ ድንቅ አምላክ ነህ አሜን ለዛሬ መድረሳችን ምስጢሩና ምክንያቱ አንተ ነህ አሜን ስሜ ብሩክ ይሁን ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን አሜን መጻፍትን እንዲያስተውሉ ወገኖችን አይምሮ በኢየሱስ ስም እንድትከፍት ጸልያለሁ አሜን በእውነት እግዚአብሔር ሆይ አንተ ብቻ አለፍ ለተናጋሪም ለስምም የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቅ አሜን ይህን ቃል የምሰሙ ሁሉ የተፈወሰና የዳኑ ይሁኑ አሜን የቀንበራቸው ማነቆ ሁሉ የተሰበረ ይሁን አሜን እስራታቸውን በጥስ አሜን እንቆቅልሻቸው ይፈታ አሜን ለጥያቄያቸው ሁሉ መልሱንላቸው ለበሽታቸው ሁሉ ፈውሱንላቸው ለሐዘናቸው ሁሉ መጽናናት እንድትሆንላቸው ጸልያለሁ አሜን ለድካማቸው ሁሉ ብርታት እንድትሆንላቸው ጸልያለሁ አሜን እግዚአብሔር ስለ ሁሉም ነገር ተመስገን አሜን አንተ ብቻ አለፍ አሜን እባክህ እግዚአብሔር ክብሬን አሳየን አሜን ለሰለሞን የተገለጠው ያንተ ክብር ለአዋራትና ለነቢያት የተገለጠው ያንተ ክብር ዛሬ በኢየሱስ ስለ ወገኖቼ እንድገለጥ ጸልያለሁ ቃልን ተርትርልን ስለ ሁሉም ነገር ተመስገን አንተ ብቻ አይለፍ ስለ ሁሉም ነገር ተባረክ መንግስት ይባረክ ዙፋን ይባረክ ከዘላለም እስከ ዘላለም ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው የእግዚአብሔር ስም የተመሰገነ ይሁን እንደገና ይገባችሁ ሰላም ለእናንተ ይሁን ክርስቶስ የእግዚአብሔር ስም የተመሰገነ ይሁን ዛሬ የምናየው የእግዚአብሔር ቃል የሚገኘው በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 እስከ 17 ያለው ነው። The Book of the Prophet Jeremiah chapter 31 verse 15 through 17 በጌታ በኢየሱስ ስም ቃሉን አነባዋለሁ። እግዚአብሔር እንዲህ ይላል የዋይታና የመራራ ልቅሶ ድምጽ በራማ ተሰማ
ራኤል ስለ ልጆቿ አለቀሰች የሉምና ስለ ልጆቿ መጽናናትን እንቢ አለች እግዚአብሔር እንዲህ ይላል ድምጽሽን ከልክሶ አይንሽን ከእንባ ከልኪ ለስራሽ ዋጋ ይሆናልና ከጠላት ምድር ይመለሳሉ ለፍጻሜሽም ተስፋ አለ ይላል እግዚአብሔር ልጆችሽም ወደ ዳርቻቸው ይመለሳሉ ይላል ክብር ለእግዚአብሔር ይሁን በጣም ሰሞኑ ያዝነው ሳምንት ያለፈው ሳምንት ማለት ነው በጣም አስቸጋሪ ሳምንት ነበር በጣም የሁላችን ልብ በተሰበረበት ያልጠበቅነው ነገር በድንገት አንድ ቀን ይሆናል ብለን ያላሰብነው ነገር በወንድማችን አጫሉ ሞት በጣም ልባችን ተሰብሯል ያላዘነ ሰው የለም በሰው ሞት የማዝን አጋንንት ብቻ ነው ሰው ሲሞት ሰው ሲሰበር የሰው ደም ሲፈስ ደስ የሚል አጋንንት ብቻ ነው ከዛ ሁሉ እንደውም አንዳንድ የእምነት ተቃዋማት እንኳን ነፍስ መግደል ለራሳቸው ዶሮ ወይም ደግሞ በትንኞች መሞት ራሱ ነፍስን እንደገደሉ አድርጎ የሚቆጥሩ አሉ ይሄ ሁሉ እያለ ይህን የመሰለ ሰው መግደል ሰውን መግደል በምንም አይነት ጥሩ ነገር የለም ቃየል ወንድሙን ባጠፋ ጊዜ እግዚአብሔር በሱ አልተደሰተም ከቤተሰቦቹ ሞት የጀመረው በቃየል ጊዜ ነበር ቃየል ወንድሙን አቤልን ድብን አድርጎ ገደለው እግዚአብሔር ግን የአቤል ደም ግን ወደ እግዚአብሔር ይጮህ ነበር ወንድሜ ወዴት አለ ያለ ዛሬ ወገኖች ሰውን ገድሎ በሰላም መኖር አይችልም እግዚአብሔር ይጠይቃል ወንድሜ የት አለ ይላል እኛ ተደላድለን የምንቀመጥም ስለ ማንኛውም ሰው ሞት ያገባናል regardless of any discrimination የማንኛውም ሰው ሞት ያገባናል በአዳም የተፈጠረ እግዚአብሔር የፈጠረው ፍጥረት ሁሉ እግዚአብሔር ያስቀመጠው ፈጣሪ በፈለገው ቀን እሱን ማንሳት አለበት ከዛ ውጪ ግን የፈጣሪን ስራ መስራት የለብንም ሰው መሞት ያለበት እግዚአብሔር ባለበት ቀን መሆን አለበት እግዚአብሔር ነው እንጂ የሚወስነው እኛ በሰው ላይ መወሰን የለብንም በምንም አይነቱ የራሳችን አላማ ለማሟላት የፈለገው ነገር መከተል ይችላል እኛን መጥላት ይችላል እኛን ላይወድ ይችላል ነገር ግን እኛ ማድረግ ያለብን ወገኖቼ ሰላምን መፈለግ አለብን ምክንያቱም እኛ የሰላም አምባሳደሮች ነን እኛ በእውነተኛ ጎራ መሰለፍ አለብን የሟቹን ሞት እግዚአብሔር አይፈቅድም የሰው ሞት እግዚአብሔር አይፈልግም እኛ እንደዚህ ያዝናል እግዚአብሔር ደግሞ ማሪ ሆነ ምን ያህል እግዚአብሔር ያዝናል በየቀኑ በየደቂቃው በየሰከንዱ ሰው ሲሞት ምን ያህል ያዝናል እግዚአብሔር በአቤል ሞት ያዘነ እግዚአብሔር ዛሬ ብዙውን ጊዜ እግዚአብሔር የሚያዝነው በዚህ ነው የሰው ደም ሲፈስ እግዚአብሔር በጣም ያዝናል ፊት ሲጓደል እግዚአብሔር ደስ አይለውም የሰው ነፍስ ዋጋ አለው ያዘነውን እግዚአብሔር ያጽናናችሁ የአዘን ባዘን የተመታችሁ ያልጠበቃችሁ ያልተጠባበቃችሁ አዘን ቤታችሁ የገባ የእግዚአብሔር ሰላምታ ከእናንተ ጋር ይሁን የእግዚአብሔር መጽናናት ከእናንተ ጋር ይሁን ላጫሉና ላጫሉ ቤተሰብ እንደዚሁም እሱን ለሚወዱት ላዘናችሁ በሙሉ የእግዚአብሔር መጽናናት ይሁንላችሁ እንደዚሁም በዛ ምክንያት የሞቱ ሰዎች በሙሉ
እግዚአብሔር መጽናናትን ይልክላችሁ። ሰው መቼም ሰው ማጽናናት አይችልም። ሁነተኛ መጽናናትን ለሰው ማድረግ የምችል እግዚአብሔር ብቻ ነው። ሁነተኛ መጽናናት እግዚአብሔር አምጣላችሁ። አሜን። በዛ ምክንያትም የወደሙት ንብረቶች ሁሉ በዛ ያዘናችሁ ሁሉ እግዚአብሔር መጽናናትን ይልክላችሁ። የእግዚአብሔር መጽናናትን እንመኛላችኋለን። እግዚአብሔር ከእናንተ ጋር ይሁን። ክብር ለእግዚአብሔር ይሁን። ዛሬ በዚህ ቃል ለፍጻሜሽም ተስፋ አለ የሚል ነው። ይህንን የምንናገረው ይህንን መጽሐፍ ቅዱሳዊ ትንቢት የምንናገረው ሰው ሁሉ በጨለማ ውስጥ ባለበት ጊዜ ነው። ሰው ሁሉ ሐዘን ውስጥ ባለበት ጊዜ ነው። ሰው ግራ በተጋባበት ጊዜ ነው። ስለዚህ ለድካማችን ብርታት ይሆንልናል ብለን ነው። ለሐዘናችን መጽናናት ይሆንልናል። ለዓለማውቃችን ዕውቀት ይሆንልናል። ምክንያቱም የእግዚአብሔር ቃል ሲናገር የደከሙ እጆችን አበርቱ ይላል። የላሉ ጉልበቶችን አጽኑ ይላል። ፈሪ ልብ ላላችሁ ነው አምላካችሁ እግዚአብሔር ይመጣል። በብድርም በበቀልም እግዚአብሔር ይመጣል ብላችሁ አጽናኑ ብሎ ይናገራል። በዛን ጊዜ አንካሳው እንደ መዳቀው ይዘላል ይላል። የድዳም ምላስ ይዘምራል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር እኮ በእኛ ውስጥ ያየው ትልቅ ነገር ነው። ዛሬ በጨለማ ውስጥ ብትኖሩ እግዚአብሔር ጨለማችሁን የሚያበራ አምላክ ነው። እግዚአብሔር ይችላል። ያዘነውን ልብ የሚያጽናና እግዚአብሔር ብቻ ነው። 7 ቢሊዮን ሰው ሊያጽናና አይችልም። እግዚአብሔር ግን ሰው ሊያጽናና ይችላል። የእግዚአብሔር ማጽናናት ከሁሉ በላይ ነው። እንደ እግዚአብሔር ሰውን ማጽናናት የምችል የለም። እግዚአብሔር የማጽናናት አምላክ እግዚአብሔር ነው። በዚህ ስፍራ ላይ ስለ ኤርሚያስ የምናገረው ማለት ነው ትንቢት በጌታ ኢየሱስ ክርስቶስ ምክንያት ስለተጨፈጨፉት ከሁለት ዓመት በታቸውን ምንም የማያውቁ ግራና ቀኛቸውን የማያውቁ ነፍሳቸውን እንኳን የማያውቁ በዛን ጊዜ እግዚአብሔር በነቢዩ በኤርሚያስ አፍ ተናገረ። ዛሬም ለእኛም መልእክት ይሆንልናል። የዋይታና የመራራ ልቅሶ ድምፅ በራማ ተሰማ ይላል። ራማ ላመንቴሽን፣ ዋይታ የደስታ ድምፅ አይደለም። የመሰንቆ ድምፅ አይደለም። የእምብልታ ድምፅ አይደለም። የዋይታና የመራራ ልቅሶ ድምፅ በራማ ተሰማ ይላል። ምንም በሌለበት ነው እነዚህ ነቢያት እኮ የምናገሩት። እግዚአብሔር ግን ተናገሩ ስላላቸው እግዚአብሔርን አምኖ ከብዙ ሺህ ዓመት በፊት የሆነ ከብዙ ዓመት በኋላ የሚሆነውን ትንቢት እናገሩ ነበር። በእግዚአብሔር ድፍረት በእግዚአብሔር ዕውቀትና ድፍረት ስለተሞሉ በእግዚአብሔር ጸጋ ስለተሞሉ እግዚአብሔር ድፍረት ስለሰጣቸው እግዚአብሔር ተናገሩ ስላላቸው ይናገሩ ነበር። በዚህ ስፍራ ላይ ከባድ ነገር እንደሆነ ተናገረ። ራሔል የምትመሰል በከተማ ነው። ራሔል ማለት የያዕቆብ ምስት ናት። ይህ ማለት በከተማ ነው የተመሰለው። ይሄ ነገር ከተማዋ እንደምታለቅስ ስለ ልጆቿ አለቀሰች። ብዙውን ጊዜ ያው የእናትና የልጅ ግንኙነት በጣም የጠነከረ ስለሆነ ነው እንጂ ወንዶች አላለቀሱም ማለት አይደለም። ብዙውን ጊዜ እናቶች ለሕፃናት ልዩ ፍቅር ያሳያሉ። ከወንዶች ይልቅ ለሕፃናት ለሴቶች ልዩ ነገር ነው የምሰማባቸው። በጣም ያዝናሉ። ልባቸው ተሎ ይሰበራል በሚሆነው ነገር። ከወንዶች ይልቅ ሴቶች ልባቸው በጣም ቅርብ ነው። ስለ ልጆቿ ግን መጽናናትን አልቻለችም። በዚህ ብትሉት ቢያጽናኑም እምቢ አለች። እምቢ አለችም
ለምንድን ነው ልጆቿ የለም ማንንም የቀረ የለም ባንዱ እንኳን ጽናናለው ብትል የምትጽናናው ልጅ አልነበረም ምድርቱ አለቀሰች አንዱ በጠፋ በሌላ ጽናናለው ምትል ነገር የለችም ከዚህ የተነሳ እግዚአብሔር ግን ያምላክ ምላሽ ግን እንደዚህ ነበር ድምጽሽን ከልክሶ አይንሽን ከእንባ ከልክ ያላት ድምጽሽን ከልክሶ አይንሽን ከእንባ ከልክ ያላት ሰው ማልቀስ የለበትም እግዚአብሔር ሰውን ሲያጽናና ሰው ማልቀስ የለበትም ድምጽሽን ከልክሶ አይንሽን ከእንባ መልስ ያላት ከእንባ ሰው የሚያነባበት ሳምንት ነው ሰው ከዚህ ውስጥ የሚወጣ ራሱ የማይመስልበት ሳምንት ነው ወር ነው በየቀኑ በእኛ ላይ የሚመጡ ነገሮች ቀላል ነገር አይደሉም እግዚአብሔር ግን ምን ይላል ድምጽሽን ከልክሶ አይንሽን ከእንባ ከልክ ያላት በቃ ለምንድን ነው እግዚአብሔር እንደዛ ምለው ለምንድን ነው ሰው ሲያርቅ ለምንድን ነው ሰው ልብ ሲሰበር እግዚአብሔር እንደዛ ምለው እንደዚህ ተስፋ ስላለ ነው እንደዚህ አላት ለስራሽ ዋጋ ይሆናልና ከጠላትም ምድር ይመለሳሉ ሁልጊዜ እግዚአብሔር ተቃራኒ ነገር ይናገራል በሚታይ ነገር ለኛ ላይታይ ይችላል በመንፈሳዊ ዓለም ግን እግዚአብሔር መሰራቸው ነገሮች አሉ ለእግዚአብሔር የሚገባ ለእግዚአብሔር መልካም የሆነ ለእግዚአብሔር ጥሩ የሆነ ለኛ ግን የማይገባን እግዚአብሔር ብዙ ነገር ያደርጋል ምን አለ ለፍጻሜሽም ተስፋ አለ ይላል ክብር ለእግዚአብሔር ይሁን ለፍጻሜሽም ተስፋ አለ ምንም እንኳን ርዝራዛቸው ጠፋ እንዳይመስላችሁ እግዚአብሔር ዓላማ አለው በጣም ይገርማችሁ ነቢያት ከበራኪው ልጅ ይላል ከአቤል ደም ጀምሮ እስከ በራኪው ልጅ ድረስ እስከ ዘካርያስ በጣም በመቅደስ ውስጥ የገደሉት ብዙ ነበር ያ ደም ሁሉ ወደ እግዚአብሔር ጮኸዋል ያሞነይ ኡነት አይገደልም ኡነት አይገደልም ሰው ሰውን ገሎ ማትረፍ አይችልም ሰው ሰው ሰውን ገሎ ይጎለዋል ጉድለት አለው ለጊዜ ለዛ ሁሉ ጉድለት ግን እግዚአብሔር ይሞላል ለፍጻሜሽን ተስፋ አለ ይላል ዛሬ ወገኖቼ በተለያየ ሁኔታ ውስጥ ያላችሁ የናንተ ነገር ወደ መጥፎ ነገር ውስጥ ተገባ ምንም ማሻሻል የለለበት በህይወታችሁ አስጊ ደረጃ ላይ ያደረሳችሁ ለፍጻሜያችሁ ተስፋ አለ እግዚአብሔር ያለው ሰው ተስፋ ያለው ህዝብ ነው ምንም እንኳን ምድራዊ ነገር ቢዘጋጉም ምንም እንኳን የሰው ክፋት ቢበዛም እግዚአብሔር አለ የሰው ክፋት ቢበረታም የሰው የክፋት እጅ በእናንተ ላይ ቢበረታም እግዚአብሔር አለ እግዚአብሔር አለ የሚያኖር እግዚአብሔር ነው በዛ ሁሉ እግዚአብሔር በአሸናፊነት ያኖራቸዋል ለፍጻሜያችሁ ተስፋ አለ እግዚአብሔር የሚያመልኩ ሰዎች ሁሉ ጊዜ ተስፋ አለ የምንጨብጠው የምንይዘው ብጠፋም እንኳ እግዚአብሔር አለን ተስፋ አለን ተስፋ ያለህ ህዝብ ነህ ያንተ ተስፋ አልሞተም ያንተ ተስፋ እኮ ማንንም በሱ ላይ ተጽሮ ነው ያደርግ አይችልም በዙፋን ላይ የተቀመጠው እግዚአብሔር ነው እሱ ተስፋችን ነው ተስፋችን አንቆርጥም ተስፋችን አንቆርጥም አንታገትም ምክንያቱም
እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ስላንተ ይናገራል። እግዚአብሔር ስላንተ ይነሳል። ነገሮች ሁሉ በዘጋጉም መንገድ በለለበት ምድር እግዚአብሔር ላንተ መንገድ ይሆናል። መፍቴ በለለበት ስፍራ እግዚአብሔር ላንተ መፍቴ ይሆናል። ነገስታት እንኳን ለእግዚአብሔር ባይታመኑ እግዚአብሔር ታማኝ አምላክ ነው። እግዚአብሔር ይረዳሃል። እግዚአብሔር ይደግፋል። ክብር ለእግዚአብሔር ይሁን። እግዚአብሔር መፍቴን ያመጣል። ምንም እንኳን በኢትዮጵያ መፍቴ የሚያመጡ መንግስታት ባይኖሩም ሰዎች ባይኖሩም እግዚአብሔር ግን መፍቴን ያመጣል። አሜን። መፍቴን የሚያመጣ እግዚአብሔር ነው። ከሰው ብታጡ ብዙም ግራ አትጋቡ። ብዙም በአግራሞት አትመልከቱት። እግዚአብሔር መፍቴ አለው። ቢያቅታችሁም ብዙም አትደነቁም። እግዚአብሔር ግን መፍቴ አለው። ለምድር ኢትዮጵያ እግዚአብሔር መፍቴ አለው። በተለያዩ ስፍራ የተበተናችሁ የኢትዮጵያ ወገኖች በሙሉ እግዚአብሔር መፍቴ አለው። ያንተ ነገር በዚህ አልበቃም። ያንቺ ነገር በዚህ አልበቃም። ለሁሉ ነገር እግዚአብሔር አለ። ክብር ለእግዚአብሔር ይሁን። ያምላካችን እግዚአብሔር ስም ብሩክ ይሁን። ለፍጻሜያችሁ ተስፋ አለ። ሁልጊዜ ወደ ታች ብትወርዱም ተስፋ አለ። ወደ ታች ብትወርድም ብትጠላም ብትነቀፍም ሁልጊዜ ተስፋ አለ። ተስፋ አለ። የኛን ተስፋ የሚያሟጥጥ የለም። እግዚአብሔርን በሰማይ ላይ ሆኖ የሚቆጣጠር የለም። ተስፋችን አይሟጥጥም። ግራና በድግግ ጨለማ እንኳን እግዚአብሔር መብራት ይሆናል። ደመና መታዩም ነፋስ መታዩም ይህ ሸለቆ ግን ውሃ ይሞላል አለ። ምንም በሌለበት ስፍራ ምንም በማይታይበት ስፍራ እግዚአብሔርን ነገር በሕይወታችን ያደርጋል። አሜን። እግዚአብሔር የብሉይ ኪዳን አምላክ ብቻ ሳይሆን የአዲስ ኪዳን አምላክም ነው። አሜን። እግዚአብሔር የቀድሞ አምላክ ብቻ ሳይሆን ያሁኑም አምላክ ነው። አሜን። ዛሬም እግዚአብሔር በሕይወታችን ይሰራል። በሕይወታችን እግዚአብሔር ታሪክ ይደግማል። ታሪክን አንብበን ታሪክን ሰብክተን የምንቀር ህዝብ ሳይሆን እግዚአብሔር ዛሬ ታሪክን ይሰራል። ዛሬም እግዚአብሔር ኃይለኛ ነው። ዛሬም እግዚአብሔር ክንደ ብርቱ ነው። ራሱን ማዳን የማይችል ደስ በል እግዚአብሔር አንተን ያድናል። አሜን። የተጠቃውን ህዝብ የሚያድን እግዚአብሔር ነው። የተጠቃውን ሰው የሚያድን እግዚአብሔር ነው። አሜን። ጥቃትን ተመልክተ ተስፋ አትቁረጥ። ያንተ ተስፋ ያለው በእግዚአብሔር እጅ ነው። ክብር ለእግዚአብሔር ይሁን። ያንተ ተስፋ አልሞተም። አይዞ በርታ። አጽናኑ ህዝብን አጽናኑ ብሎ የምናገር እግዚአብሔር የህዝቡን መጽናናት ሁልጊዜ የሚፈልግ አምላክ ነው። ዛሬ ዲፕሬሽን ውስጥ ተገባችሁ። ዛሬ ተስፋችሁ ወረደ። ዛሬ ልባችሁ ወደቀ። ልባችሁን በዚህ ቃል ማነሳሳት እንፈልጋለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለፍጻሜ ተስፋ አለ። ለአንቺ ፍጻሜ ተስፋ አለ። ለአንተ ፍጻሜ ተስፋ አለ። አሜን። ክብር ለእግዚአብሔር ይሁን። ለኢትዮጵያ ህዝብ ፍጻሜ ተስፋ አለ። ለኦሮሞ ህዝብ ፍጻሜ ተስፋ አለ። አሜን። ለአማራ ህዝብ ፍጻሜ ተስፋ አለ። ለሌሎች ብሔረሰቦችም ለ82 ለ83 ብሔረሰብ ተስፋ አለ። አሜን። እሱም እግዚአብሔር ነው። አሜን። የብሔር ብሔረሰቦች አምላክ እግዚአብሔር ነው። አሜን። የብሔሮች አምላክ እግዚአብሔር ነው። አሜን። የምድር ኔሽኖች አምላክ እግዚአብሔር ነው። አሜን። እግዚአብሔር ለሁሉም ህዝብ ተስፋ ነው። አሜን። ክብር ለእግዚአብሔር ይሁን። እይታችን ትቀጥላለች። ኢየሱስ ጌታ ነው። ሃሌሉያ። ወገኖች እንደ እግዚአብሔር አለ ማንም የለም። ስሙ የተባረከ ይሁን። አሜን። እግዚአብሔር አጽናን ህዝብን አጽናኙ ያለ እግዚአብሔር እሱ ማጽናናት አምላክ ነው። ኢየሱስ ጌታ ነው። የእስራኤል ልጆች ባለቁበት ጊዜ በታረዱበት ጊዜ ነቢዩ ቀድሞ የተናገረ ገና ስለ ክርስቶስ ወደፊት ያለውን ነገር ነው የተናገረ። እግዚአብሔር እኮ ሁል ጊዜ ማለት ነው ለእያንዳንዱ ሰው ልጅ እቅድ አለ። ያቀደበት ነገር ሁሉ እግዚአብሔር ሰውን ሊያድርስ
يوسف هلم سلنا باري هلم داي فسام وندي موچو شتو جن إكزابير هلم ويني ياسا يجيتا كسوغار بتشات إبت جبس ورده كسوغا سوبي چام مادلم باوشات تمزكره كزا إسر بيتت آده إسكاموت درس سرونت بلو مالتنو بفسم مسعف قدوس اندى مننا የተሰቀሉ አሉ የተቃቀሉ አሉ ስለ ወንጌል ብሎ ማለት ነው ወንጌል ማለት እውነት ማለት ነው ስለዚህ የተኛው በሃይማኖት ድርጅትም ቢሆን በፖለቲካም ድርጅትም ቢሆን ሰው ለእውነት ሊጠላ ይችላል ሊገደልም ይችላል የሚገርማቸው እውነት አይገደልም እውነት ጸንቶ ይኖራል የእውነት ባለቤት ደግሞ እግዚአብሔር ነው ስለዚህ ሁሌ እንደ ጽናናችሁ በእግዚአብሔር ኑሩ ለምን ሲባል የእውነት አምላክ እግዚአብሔር አይሞትም አሜን ብዙ ሰዎች ቢሞቱም ነገስታት ቢሞቱም ተከራካሪዎቹ ለእናንተ የሚፋለሙ ቢሞቱም የማይሞት ግን በላይ በሰማይ የምስኪኖች ዳኛ የደሃ አደገባት አለ ሃሌሉያ አሜን ስለዚህ እንዲህ አለ እግዚአብሔር ለፍጻሜሽ ተስፋ አለሽ አለ ራእይ አሜን አታለቅሽ አለ አይንሽን ከእንባ ከልኪ አላት ድምፅሽን ከለቅሶ ጠብቂ አላት ለምን ሲባል ተስፋ አለ አለ እግዚአብሔር አሜን ስለ ምድራችን እግዚአብሔር ስለ ህዝባችን እግዚአብሔር ተስፋ አለ አሜን ወገኖች እንቅስቃሴያቸው ከእግዚአብሔር ጋር ብቻ አድርጎት በመለያየት በመገፋፋት አታደርጉ እሱ የሰይጣን አገልጋይ መሆን ነው የእግዚአብሔር አገልጋይ ስንሆን ስንሰበሰብ አንድ ስንሆን ነው እግዚአብሔር እዛ ይገኛል በመሰበሰባችን በአንድነታችን እግዚአብሔር ይገኛል ስንለያይ ግን እዛ ያለ ዳብሎስ ነው ያለምንም ጥያቄ ማለት ነው ስለዚህ ዳብሎስ የሚገኝበትን ስብሰባ ከምናደርገው እግዚአብሔር የሚገኝበት ስብሰባ ብናደርግ ይሻላል ለምን ሲባል ዳብሎስ ያለበት ቦታ ወግደል ነው ደም አፍሳስ ነው ልክ እንደ ወንድማችን አጫሉ አይነት ለምሳሌ እንዲሁ ማለት እንዲህ አይነት ልጅ ማለት ነው በቅስፈት ማጥፋት ነው ይሄ ምንም አይጠቅም ምንም አይረባም ዝም ብለ በጸጸት እንኖራለን መጸጸት ከጸጸት ከመኖር እግዚአብሔር ጋር ንሳ ገብተን ማለት ነው እውነት ነፍሴ ገዳዮቹም እግዚአብሔር በንሳ ይቀበላቸዋል እግዚአብሔር ይቅር ይላል የእውነት ነው የሚላቸው ነፍስ ገለን በይረፍታ እንኖርም ሰው በጥላቻ ተመልክተን እንደውም ማለት ሳንገል ራሱ ሰውን ዝም ብለ ስንጠላ ራሱ እግዚአብሔር አይወድም አዲሞ እንደነበረ ይላል ጌታ ኢየሱስ ሲናገር የገደለ ይገደልልና ከዛ ደግሞ እንዲህ ይላል ወንድሙን የሚጠላ ግን የፍርድ ሾንጎ ይገባዋል ይላል የሚጠላ ለምን መሰላችሁ ኢየሱስ ክርስቶስ ይሄን ነገር ያጠበቀበት ጉዳይ ሰው እኮ ሰውን ከጠላ በኋላ ያው ቀጣዩ ምን እንደሆነ ይታወቃል መግደል ነው ማለት ነው በቃ ማስወገድ ማለት ነው የሚገርማችሁ ማለት ነው አስወገድ ሳይሆን ኃይለኛ ችግር ኃይለኛ ጥያቄ በዘርማንዘራችን ላይ እናመጣለን ስለዚህ መጠንቀቅ በጣም አስፈላጊ ነው እጆቻችንን አንደበቶቻችንን በአንደበትም መግደል የለብንም እሰ የእጁን አገኘ እንላለን አይደለም ኖ አይባልም በጣም ይሄ በጣም ሮንግ ነው ይህን ነገር መጽሐፍ ቅዱስ መቶ ከመቶ ሮንግ ይላል በቃ ስለዚህ ያጠፉ ሁሉ እግዚአብሔር ይቅር ይላቸዋል ይቅርታ ለመፈለግ ወደ እግዚአብሔር የሚመጡ እግዚአብሔር ይቅር ይላል ገና ወንድሙን ሳይገል በፊት በማን በቃየል ደጅ ምንድነው ሲመላለሰ ነበረ አጥያት ነበረ ወንድሙን እስከሚገል ድረስ ገና በደጁ ነበረ ግን ወንድሙን ከገደለ በኋላ ደም በእጁ ላይ ሆነ እጁን በደም ታጥቧል የሚገርማችሁ ማለት ነው ደግሞ ዝም ብሎ እኮ አይደለም የገደለ ና ብሎ ከቤት ጠርቶ ከናት ከባት ወስዶ እኮ ነው ሌላ ቦታ ወስዶ ሌላ ቦታ ሜዳ ወስዶ እኮ ነው የገደለ ሰው ማይሰማበት ሰው ማያየበት ቦታ በድብቅ ቦታ ማለት ነው እግዚአብሔር ግን አይቶ ነበርና ደሙ ፈሶ ወደ እግዚአብሔር ደሙ ይጮይ ነበር ነፍሱ ወደ እግዚአብሔር ይጮይ ነበር እና ስለዚህ እግዚአብሔር አቤልን የጠየቀ ነው ቃይልን በጠየቀበት ጊዜ የጥያቄው ምልክት አንድ ጥያቄ የጠየቀ ወንድሜ ወዴት ነው የት አለ ወንድሜ አለ አያችሁ ወንድሙን አስወግዶ ብቻውን ሲኖር ወንድሙን አስወግዶ ብቻን ሲዝናና በቃ ይሄ ሁሉ የኔ ይሆናል
ከዚህ በኋላ መስዋዕቴን በደንብ አቀርባለሁ እግዚአብሔር ይደሰታል አለ አይደሰትም ኖ እግዚአብሔር አይደሰትም በሰው በመገደል ጠላቴን አስወገድኩ እኮ የለም ጠላት የሰው ጠላት ሰው አይደለም ጠላታችንን ለይቴ አለማወቃችን እስከዛሬ ድረስ አባቶቻችን ዘርማን ዘሮቻችን እስከዛሬ ድረስ መርገም ወደ መርገም ነው የተሸጋገረ ያለ ነፍሰ ገዳይነት ወደ ነፍሰ ገዳይነት ነፍሰ ገዳይነትን ያወራረስን እንዳለን ይሄ ደግሞ አይጠቅምም ለሚመጣ ትውልድም እንቅፋት ነው ስላለፈ ሲናወራ አሁን የሰራ በልተዋል በስተዋል በጣም ስለዚህ ታሪኩን የደገም እራሳችን ደግሞ እንደገና ራሳችንን እየሰራን ነው ከዛ አባቶቻችንን አጥፍተዋል ብለን ያማን የምናልፈበት ጉዳይ አይደለም እኛም ነፃ አይደለንም በቃ ለምን ሲባል ከተደረገ ድርጊት የተነሳ ከደም ደማችን ውስጥ እየተላለፈ ስለሆነ ያ ነፍሰ ገዳይነት ያ ግደል ግደል የሚል ነገር ስለሚተላለፍ ስለዚህ በክርስቶስ ደም መጣጣብ አለብን ወገኖቼ ወደ ክርስቶስ መምጣት አለብን ዳግም መወለድ አለብን ግደል ግደል የሚል እኮ አለመወለድ ነው ዳግም አለመወለድ ነው ብንወለድ ኑሮ በክርስቶስ ደም ብንጣተም ኑሮ እንደገና እንደዚህ ነገር በውስጣችን ግደል የሚል ነፍስን ግደል የሚል ውስጣችን አይመጣም ነበረ ጸጸት ያለ ጸጸት ወንድሞቻችንን የሚገል ያለ ጸጸት ወንድሞቻችንን ብንጠላ እግዚአብሔር ይጠይቀናል ስለዚህ ወገኖቼ ወይ በጣም መመለስ አለብን ሁላችን ማለት ነው ኢትዮጵያውያን ሁሉ ማለት ነው መመለስ አለበት በቃ እጁ ንጹህ አይደለም አንደበቱ ንጹህ አይደለም ጥላቻ አለ መገፋፋት አለ መለያየት አለ በቃ ጠልቶኛል ብሎ መገለል አለ አንዱ ደግሞ እየገለለ ያሳደደ የገባበት ሁሉ እየገባ ማለት ነው የሚገርማችሁ ከቤት ሄዶ ማለት ነው ከራሱ ቤት ሄዶ አበላ ማጠጣም እኮ ሄዶ ከቤት አወጥቶ ይረጅገላል ከእንቅልፍ ቀስቅሶ ወስዶ ጫካ ሄዶ ይገላል ምን ይጠቅማል የሰይጣን አገልጋይ መሆን እንጂ ዳብሎስ ማንተ ተደስተዋል ከዚህ በኋላ ግን ከዳብሎስ ስራ ከዳብሎስ ማሳ ከዳብሎስ ማነው ድርጅት እጅክን ሰብስብ አንደበቲን ሁለመናይን ሰብስብ በቃ ተመለስ ጌታ ይመጣል በነፍሰ ገዳይነት ለምን ትጠየቃለህ ለምን ሲኦል ትገባለህ ጊዜ ቀንሳለ ተመለስ ወንድሜ እህቴ ተመለሽ በፌስቡክ ላይ ራሱ ወጥተህ ማለት ነው እግዚአብሔር የሌለበትን ዝም ብለን ሰውን አይምሮ የሰውን አንደበት ያቆሸሸ የምንገኝ ምን መጠንቀቅ አለብን ለምን ሲባል እግዚአብሔር ለሁሉ ስራ ለእያንዳንዱ ስራ በጎ የሰራው በእጁ ስራ እግዚአብሔር ስራውን ይመልስለታል በቃ ሰው የዘራውን ሁሉ ያጭዳል አንተ አትመልስ ደግሜ አንተ ደግሞ ደርቤ ሌላ ክፋት አጥያት ውስጥ አትግባ ያጠፋ ራሱ ይጠየቃል ስለዚህ ወገኖቼ በጣም መጠንቀቅ አለብን በጣም ለራሳችሁ ተጠንቀቁ ከዚህ በኋላ ጌታ ኢየሱስ አንድ ጊዜ እንደዚህ አለ ኢየሩሳሌም ሴቶች ያለቅሱ ነበር ለራሳችሁ አለቅሱ አለ ኢየሩሳሌም ሴቶች አለ ኢየሱስ በሞት እለት ማለት ነው ሲያንገላቱ አዩና የኢየሩሳሌም ሴቶች ያለቅሱ ነበር ለራሳችሁ አልቅሱ አለ ስለምን ሲባል እሱ ወደ አባቱ በክብር ነው እየሄደ ያለ ማለት ነው ስለዚህ በጣም ለራሳችንም ማልቀስ ያስፈልጋል ማለት ነው አንዳንድ ጊዜ ማለት ነው ለራሳችን ኃጢአት የምንሰራ ክፋት የምንሰራ በጣም መጠንቀቅ አለብን ደስ ያለ መስሎን ጀርባችን ያለ ግን ጥሩ አይደለም በፊታችን የሚቀመጠው ግን ጥሩ አይደለም ለምን ሲባል ለአንዱ አጨልመን አንዱን ገለን እኛን ህይወት ይጠብቃል ማለት በጣም ውሸት ነው በጣም ኃይለኛ ውሸት ነው ማለት ነው ስለዚህ የአንዱን ጨለማ አድርገን የኔ ብርሃን ይጠብቃል በፊቴ ብርሃን አለ ብንል በጣም ራሳችን የዋሽን ነው ማለት ነው ሰው ራሱን በመንግስ የሰው ራሱን አይዋሽም ግን ራሳችን ይዋሻለን ያኔ ማለት ነው ስለዚህ መጠንቀቅ አለብን የሌላው ሞት እንደ ራሳችን መሰማት አለበት የሌላው ህማም እንደኛ መሰማት አለበት ስሜት በቃ የዛኛው ወንድም ስሜት ህማም የኔ ያንተ መሆን አለበት መሰማት አለበት ወንድሙ ላይ መሆን የምትፈልገው ነገር አንተ ላይ ካልፈለግ ወንድሚ ላይ በሪ ላይ በተሰቢ ላይ የሚደርሰው ማፈልገው ነገር ለሌላ አትመኝ እንኳን ማድረግ አትመኝ ወገኔ እውነት ነው ጊዜው ሳለ ቀን ሳለ መመለስ አለብኝ መጽሐፍ ቅዱስ እንደሚል ማለት ነው መጽሐፍ ቅዱስ ጎሳ የለው ዘር የለው እግዚአብሔር ዘመድ የለውም እግዚአብሔር አክስት የለውም ያጎቶ አይልም
ዛሬ ነው አይልም ጎሴ ነው አይልም ጎሳዬ ነው አይልም ምንድነው ጓደኛዬ ነው አይልም እግዚአብሔር ጓደኛ ማን ነው እውነት ብቻ ነው በቃ ስለዚህ ከእውነት ጋር እንወግን ከእውነት ጋር ወገነው ወገኑት ከእውነት ጋር ቁሙት ማንንም ሰው በዚህ ባልዝባቲ ነው ማለት ነው በኢትዮጵያ ምድር ላይ ያለ ሁላችን የኢትዮጵያ ተወላጅ ሁሉ ማለት ነው የቲም ቦታ ተበትነን ያለን አሁን ማሰብ ያለብን ምን በጎ ኢሊና ማኖር አለበት ንጹህ ልብና በጎ ኢሊና ለማንንም ሰው በቃ ለትንሹ ለትልቁ እሴ አትባል ያዘነውን አይተ የሞተውን አይተ እሴ አትባል አትባል ለምን ሲባል አንተም ነፍስና ስጋ አንድ ላይ ስላለ ምን አንተ ላይ እንደሚደርስ ለማታቅ አይገርምም ምን እንደሚያጋጥም ስለማታቅ ዝም ብለህ እሴ አትባል ስለዚህ መጠንቀቅ አለብን በጣም ጥንቃቄ ያስፈልጋል ማለት ነው የወንድማችን አዘን ደግሞ የሁሉ ለአገራችን በሙሉ አዘን ሆኖ እንደሚታይ ሁሉ ሰው አዘን እንደተሰማ በጣም የታወቀ ነገር ነው ፖለቲካ አላፊ ነው በቃ አላቀ ያለቀ አላፊ ነው ስለዚህ የማልፈው ግን ዘላለማዊ ግን እውነት ነው ስለዚህ ከእውነት ጋር ቁሙ ነገስታትም ያልፋሉ የሚገርማችሁ ልብ በሉ የነገስታት ዘመኖች ዘመድ የሆናችሁም ስሙ የነገስታት ቤተሰብ የሆናችሁም ስሙ ያልፋል በቃ ሺህ ዓመት ያለ አንድ ጊዜ ዳንኤል ሺህ ዓመት ንገሳለ ማንም ሺህ ዓመት አይነግስም የሚገርማችሁ በቃ ሺህ ዓመት እንነግሳለን ብላችሁ የምትጠብቁ ሰውን የምትገሉ ተጠንቀቁ የሚገርማችሁ ሰውን የሚገል ነገ ይገደላል ለምን መግደሉን ስለዘራ ማለት ነው የሰው መሞት ሰው የዘራን ስለሚያጭን ነው የምንናገረው እንጂ ከዛ ውጪ ግን ሰው ጥሩ ከሰራ ጥሩ ነው የሚጠብቀው ህይወት የምትዘራ ከሆነ ያው አንተም በህይወት ትኖራለህ ለነገሩ ልምድ ሆኖ ጥሎብን እግዚአብሔር ምሕረት ያደርግልህ እንጂ አፍሪካን መንግስታት ገሎ ሄዶ ይቀመጣሉ ገሎ መንግስት ቤት ምንድነው ቤተ መንግስት ይገባሉ ሞቶ ይወጣሉ ይሄንን መርገም ጌታ ከምድራችን ከህዝባችን ከአፍሪካ ምድር ላይ ያንሳው ይገላሉ ይገላሉ ከዛ በኋላ መጨረሻ ላይ ይሞታሉ እና እግዚአብሔር እንደውም ማለት ነው ለውጥ እያመጣ ደስ እያለን ነበረ ይሄ ራሱ እየተቀየረ ማለት ነው ተቀባብሎ ተጨባብጦ የወረዱ ማይተናል ወገኖቼ የጀመርነ ነገር በስጋ ጀመርነው በመንፈስ የምራችሁ በስጋ እንዳጨርሱ አለ ጳውሎስ ስለናንተ ፍራሉ አለና አሁን የፍራት ብቻም ሳይሆን አሁን ታየ ማለት ነው ስለዚህ መጠንቀቅ አለብን በሰላም ተቀብለን ደሞ በጥል በጥላቻ በሞት ቢንጨርስ ደስታችን ሙሉ አይደለም ማለት ነው ስለዚህ ከእያንዳንዱ ሰው ትንሹ ከትልቁም ህሊና የምጠበቀው ምንድነው በጎ ህሊና ንጹህ ልብ ማለት ነው ወገኔ አመራር ላይ የለም ፖለቲካ ውስጥ የለም አትባል በጎ ህሊና ይኑሪ አለቀ በጎ ህሊና በትንሹ ሰፈር ውስጥ በቀበሌ ተቀምጠህ በጎ ህሊና ይኑሪ ሚኒሙም ካ ማለት ነው አመራር ላይ የለም ፖለቲካ ውስጥ የለም ብትልም ልንገሪ በጎ ህሊና ይኑሪ በቃ በጎ ህሊና ብቻ አገሩን ሊያድን ይችላል ሰፈሩን ሊያድን ይችላል በኦሮሚያ ክልል ያላችሁ በጎ ህሊና ይኑራችሁ በአማራ ክልል ያላችሁ በጎ ህሊና ይኑራችሁ በደቡብ ክልል ያላችሁ በጎ ህሊና ይኑራችሁ ሰሜኑ ክልል ያላችሁ በጎ ህሊና ይኑራችሁ በቃ እነዚህ በጎ ህሊና አራቱ ማዕዘን ተደምሮ ማለት ነው አንድ ላይ መጥቶ ማለት ነው መልካምና ሰላም ሊያመጣ ይችላል የበቀል ነገር ከአራቱ ማዕዘን ከብሔር ብሔረሰብ የበቀል ነገር ከሌለ እግዚአብሔር በፍጹም አንድንም ቀን ምድራችንን ማለት ነው የሚያዝንበት ምንም ነገር አይኖርም እኛም በነጻነት ወጥተን በነጻነት እንገባለን በገዛ አገራችን ነጻነት አናጣን አይደለም የእጅ ስራችን እኮ ነው የምንሰራ ነገር በቃ በመቀመጥ በሞት መውጣት በፍራት ወጥተን በፍራት ገባን ይሄንን ፍራት ነገር ከምድራችን ላይ ከህዝባችን ላይ እግዚአብሔር እንዲያስወግድ ሁላችን ንሳ መግባት አለብን አባቶቻችን ዘሩ እነሱን ያማን እኛ ስንዘራ ክፋትን እየዘራን ነው ያለን እና ውስጥ ያለውን አመለካከታችንን አስተሳሰባችን ሁሉ ማለት ማስተካከል አለበት ትልቁ አውልት ማለት ነው በሰው ልጅ ውስጥ የተቀመጠ
ምንድነው ክፉ አመለካከት ክፉ አስተሳሰብ ይሄ ትልቅ ሰው አይቶ ሊቆርጥ የማይችል አውልት ነው እሱ ይሄ አውልት ማለት ነው ከውስጣችን መቁረጥ አለብን ዝም ብለነው ለአንዳንድ ጊዜ ማለት ነው የምናስበው ነገርና ውስጣችን ያለ ነገር አይመሳሰልም ለምን መሰለ ውስጥ ከተስተካከለ ምድር ላይ ያለ ሁሉ ይስተካከላል እኛ ከተስተካከል አየር ይስተካከላል ስለዚህ በላይ ሆኖ የሚመሩ ሰዎችም ማለት ነው ከላይ ወደ ታች አንዳንድ ጊዜ ከላይ ወደ ታች ክፋት ይመጣል ከታች ደግሞ ወደ ላይ ክፋት ይሄዳል ይሄን ሁሉ እኮ ንስሐ መግባት አለብን ለምን ነው እንደዚህ የሚሆን ብለን መጠየቅ አለብን እግዚአብሔርን ለምን ሲባል በላይ አለ ብሎ የሚጭንም እሱም ይጠየቃል ከታች አለው ስልጣን አለኝም ግን ነገርን ደግሞ አመጣለሁ ስልጣን ላይ ስለሌለ ስልጣን ለማያዝ ብሌ የሆነ ነገር የምታደርግ ቢሆን ትጠየቃለህ የሆነ ጊዜ እንደውም ሰምቼ ነበር የሆነ ምስክርነት ማለት ነው አንድ ጊዜ የቤተ ክርስቲያን ሽማግሌ ነበሩ እና አይታዘዙም አሉ የሆነ ልጆች ማለት ነው እና ያስቸግራሉ እና ከዛ ሌላ ቀን ምን ሆኑ ራሳቸው ማለት ነው የቤተ ክርስቲያን ሽማግሌ ሆኑ ስለዚህ ምንድን ነው እዛ ጋር የነበሩ ሚመና ማለት ነው አልታዘዙ ስላልታዘዙ ማለት ነው በነበሩት ሽማግሌዎቹ ሲያዙ ስላልታዘዙ እነሱም በዘመናቸው ሲመሩት ማለት ነው የማይታዘዝ ትውልድ ከፊታቸው ነበረ ከባድ ነው ወገኖቼ ስለዚህ እኛም ማለት ነው በተራችን ማለት ነው የምንሰራ ነገር የምንዘራ ነገር መልካም መሆን አለበት ማለት ነው እና ብዙ ጊዜ የተስተካከለውን ነገር እንገባለን ብለን የምናስብን ከሆነ ጥሩ አስተሳሰብ አይደለም እግዚአብሔር በዘመናችን በምድራችን ያሰበው መልካም ሀሳብና መልካም ፈቃድ እንዲያደርግ መጸለይ አለብን በቃ እግዚአብሔር በማንም በከበደ ሊሆን ይችላል በጫላ ሊሆን ይችላል በቃ እግዚአብሔር በፈለገ በኩል ማለት ነው ገብቶ ስራውን ሰርቶ ህዝቡን እንዲያሳርፍ የሁላችን ጸሎት መሆን አለበት በፍጹም አንተ መሆን የለብህ አንቺ መሆን የለብህ መጨራረስ አለብን እንዴ ካለቅን በኋላ ምንድን ነው የምንሆነው ሞት ነው እንደለ ከሞት በኋላ ምን አለ ምንም እኮ የለም እና እኔ መቀመጥ አለብኝ ብለህ የምንገዳደል ከሆነ በቃ ሞት ነው ምንም አይጠቅምም ማለት ነው ስለዚህ ከዚህ ሁሉ ሁላችን መጠበቅ መጠንቀቅ አለብኝ እግዚአብሔር አብስቶ ባርካችሁ ከሁሉም ይልቅ ማለት ነው ፍራ እግዚአብሔር በልባችን መኖር ያስፈልጋል ማለት ነው ነገስታትም ቢሆን ህዝብም ቢሆን እግዚአብሔርን መፍራት አለብን በቃ ስለዚህ ለእግዚአብሔር ደግሞ ነገስታት ራሳቸው እግዚአብሔር ለእግዚአብሔር ብትታዘዙ እግዚአብሔርን ብትፈሩ ህዝቡ ራሱ እናንተን ይፈራል አምላካቸውን ብትፈሩ ለአምላካቸው ብትታዘዙ ህዝቡ ለእናንተ ይታዘዛል እንጂ ከታች ሆኖ ወደ ላይ እናንተን አያዝም ከታች ሆኖ ወደ ላይ እናንተን አያስጨንቅም ለምን ሲባል በእናንተ በላይ ያለን አምላክን ፍሩ ለእግዚአብሔር ክብር ስጡ እናንተን ያከበረ እግዚአብሔር ነው እናንተን የመረጠ እግዚአብሔር ነው እናንተን የሾመ እግዚአብሔር ነው ስልጣን ሰጪ እግዚአብሔር ነው የሚሾም የሚያከብር የሚያዋርድ የሚገል የሚያድን እግዚአብሔር ብቻ ነው ስለዚህ ገዳዮች ያትኑ ማለት ነው በቃ ይችላልው መሰራ አለብኝ ብላችሁ አትግደሉ ለምን ሲባል አንዳንድ ጊዜ ራሱ መሰራ እኮ ወደፊት የምንተኩስ ነገር ወደኛ ሊመለስ ይችላል አንዳንዴ አይታወቅም በጣም ከባድ ነው ወገኖቼ እንዲስል እኔ በጣም ስለሚሰማኝ ነው ለምን ሲባል የምንዘራ ዘሮች ወደኛ ተመልሶ ክፉ ከሆነ ወደኛ ይመጣል መልካም ብንዘራ መልካም ወደኛ ይመጣል አይቀርም ሁለቱም መልካም ዘርተን ከሆነ መልካም ወደኛ ይመጣል ክፉ ዘርተን ከሆነ ክፉም ወደኛ ይመጣል አይቀርም ማለት ነው ዝን ስንዴ ዘርተን በፍጹም ሌላ ባቅላ አይጠበቅም በቃ አለቀ እንደዛ ነው እግዚአብሔር ለእጅ ስራችን የምናደርገው ነገር ዋጋ ያስከፍላልና ዋጋ ከሚያስከፍል ነገር መጠንቀቅ አለብን አሁንም ደግሜ የምነግራቸው ተስፋ አለ ኢየሱስ ክርስቶስ ጌታ ነው የኢትዮጵያ አምላክ አልሞትም በቃ አልሞትም አለ አሁንም የእውነት ዳኛ ለእውነት የሚወግን እግዚአብሔር አሁንም አለ ሞቷል አልቋል ምንም እንደዚህ አትበሉ ምንም እግዚአብሔር አለ አሁንም አሁንም አለ የጨለመ ደግሞ የነጋ ነው ጨለማ መስላል አይደለም
ለምድራችን ለህዝባችን ይነጋል በሞት ያጣችሁ አባቶቻችሁ እናቶቻችሁን ያጣችሁ ልጃችሁን ያጣችሁ እግዚአብሔር ያጽናናችሁ በርቱ አሁንም እግዚአብሔር ካሳ ይከፍልላችኋል እግዚአብሔር ካሳ ይሰጣል እንደ እግዚአብሔር ካሳ የሚሰጥ የለም ስለዚህ በርቱ ተጽናኑ አልቅሱ ብሎ ጣላት ያመጣውን ነገር አልቅሱ ብሎ ሰይጣን ያመጣውን ነገር አትቀበሉ በቃ አሁንም ተነስተታችሁ እግዚአብሔር ጋር መስማማት ነው ስለዚህ ሰይጣን ያኔ ጣላት ያኔ ያፍራል አታለቅሱ በቃ ስራቸውን ለቅሶ አታደርጉ ስለዚህ እግዚአብሔር ደግሞ ሁሉ ጊዜ ማለት ነው ያለቀሱ ያዘኑ ፋንታው እግዚአብሔር በዛ ፋንታ ምን ያደርጋል ደስታ ይጨምራል እግዚአብሔር በደስታ አዘናቸውን በደስታ ይተካል በቃ ስለዚህ ወገኖቼ በርቱ እግዚአብሔር ደግሞ በስፋኑ ላይ ያለ እንደ እግዚአብሔር አለ ለእናንተ ለኔ ለምድራችን ለህዝባችን ማንም የለም አንከፋፈል በቃ አንከፋፈል በቃ ከአፈር የመጣን ሰዎች ነን ከየትም አልመጣን ሁላችን ከአፈር ነው የመጣን ወደ አፈር እንመለሳለን አፈር መሆናችን አትረሱ በቃ እኔ እንደዚህ ዘርነኝ እኔ እንደዚህ ዘርነኝ ይያል ዝም ብለህ እኮ ነው በቃ ስለዚህ ካሁን ሰዓት ጀምረን ከእግዚአብሔር ጋር የምናደርገው ነገር መልካም ነገር ብንጀምር ማለት ነው እግዚአብሔር አሁን ማለት ነው ስራ ላይ ነው ያለ በቃ እግዚአብሔር አሁን ዝም አልልም ያለ ሞቱንም መከራውንም ሀዘኑንም እግዚአብሔር አንዴ ጸጥ ያደርጋል ልባችን ከሱ ጋር ከተስማማን ማለት ነው ከሱ ጋር ልባችን ወደሱ ከተመለሰ እግዚአብሔር ወደኛ ይመለሳል ጌታ በስቶ ባርካችሁ ስለዚህ እግዚአብሔር መልካም ነው እና የሆነ ያለው ነገር ሁሉ ሁላችን ይስማማናል ቢሆንም ግን አሁንም ማድረግ ያለብን ከኛ የሚቀረው ነገር ምንድነው ልባችን ያጠፋል ሁላችን ጥፋት አለ ንሳ መግባት አለ ወደ እግዚአብሔር መመለስ አለብን ደግሞ እንደውን ያሰብነ ያለ በቀል ነገር ሁሉ እጃችን ይመሰብሰብ አለብን ልባችን ይመመለስ አለብን ከእግዚአብሔር ጋር መስማማት አለብን አሁንም ከሱ ጋር ተስማማ ይላል እግዚአብሔር ቃልና ከእግዚአብሔር ጋር እንስማማ እግዚአብሔር አብስቶ ባርካችሁ እግዚአብሔር ደግሞ ይረዳናል እግዚአብሔር ደግሞ ይረዳቸዋል ጌታ አብስቶ ባርካችሁ እግዚአብሔር መልካም ነው ተባረኩ በዚሁ ላይ ጸልየን ጨርሳለን የሰራዊት አምላክ አባቴ ተባረክ ክብር ሁሉ በሰማይ በምድር ላንተ ይሁን ጌታ እግዚአብሔርን ቃል ባርክልኝ ጌታ ሆይ ተስፋ አለሽ ለፍጻሜሽ ብለ ጌታ መንፈስ ቅዱስ ቃል ይልካል ለወገኖቼ ለህዝቤ ለምድሬ ጌታ ሆይ እኔ ጌታ እግዚአብሔር አባቴ ተስፋ አለ ያለቀሰችዋን ሴት አታለቅስ ያለ አገር ያለቀሰች ነው ያኔ ራኤል ከሆነች ዛሬም ጌታ አገር ያለቀሰች ነው ስራሲ ለምድራችን ለአገራችን አታለቅሽ ድምጽሽን ካለቅሶ ከልክ አይንሽን ከእንባ ከልክ ያልከ እግዚአብሔር የህዝባችንን እንባ እንድታብስ ጸልያለሁ የህዝባችንን ጌታ ድምጽ ለቀለቅሶ እንድትጠብቅን ጸልያለሁ ለቅሶ እንባ ይብቃ ሀዘን ይብቃ በጌታ በኢየሱስ መጽናናትን ይዘ እግዚአብሔር ወደ ህዝባችን ወደ ምድራችን ውረድ መለያየት መገፋፋት መገዳደል በሙሉ በጌታችን መድኃኒታችን በኢየሱስ ክርስቶስም ከምድራችን ላይ ይጠረግ ነፍስን የሚያጠፋ ደም የሚያፈስ መንፈስ ደም አፍሳሽ መናፍስቶች ነፍስ ገዳይ መናፍስቶች የነፍስ ገዳይ ነፍስ ገዳይ ነፍስን ለመግደል ብቻ የተሰማሩ የዲያብሎስ ሰራተኞች መሳራ የሰይጣን መሳራ በጌታ በኢየሱስም የከሸፈ ይሁን የሉሲፈር መሳራ የከሸፈ ይሁን አምላካችን አባታችን ፈጽሞ ጨርሶ ጌታ ለህዝባችን ለምድራችን ንጋት ደስታ እንዲሆን በጌታ በኢየሱስም እንጠይቃለን እንለምናለን አምላካችን አባታችን ጸሎታችንን ስለሰማ ክብር ተመስገን ቃልን ስለላከልን በጌታ ስም ቃልን ባርክልን ልክ እንደተናገርከ ከዚህ በኋላ ያለቀሰ አይን ከእንባ እግዚአብሔር ሆይ ከዚህ በኋላ ከእንባ እንዲከለከል ጸልያለን የሚጮይ ድምጽ ከለቀሶ እንዲከላከል ጸልያለን እጅ ብርታት እጅ ጥበቃ መንፈስ የሚያጽናና ከእያንዳንዱ ትውልድ ከእያንዳንዱ ጌታ እግዚአብሔር ሆይ ኢትዮጵያ ጌታ እግዚአብሔር አምላኬ ትንሹ ትልቁ አዝኗል አልቅሷል
በጌታ በኢየሱስ ስም ከዚህ በኋላ የመጨረሻ እንዲሆን ጸልያለሁ። የመጨረሻ ድምዳም የሚያደርግ የሚከደንበት ይሄ ሀዘን ይሄ ልብ መሰበር በጌታችን መድኃኒታችን በኢየሱስ ስም ጸጥ ይበል። ከእንግዲህ ወዲህ በኢየሱስ ስም እንዲህ አይነት ታሪክ በምድራችን ላይ አይደገም። ክብሪ ይገለጥ በጌታ በኢየሱስ ስም አሜን። ተባረኩ። ጌታ ብስቶ ባርካችሁ። ስም ብሩክ ይሁን። አሜን። እግዚአብሔር ያዘናችሁ ያጽናናችሁ። የማጽናናት አምላክ እናንተን ያጽናናችሁ። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የዮሴፍ በረከት፣ የነቢያት በረከት፣ አሜን፣ የሐዋርያት በረከት፣ የጌታ ኢየሱስ ክርስቶስ በረከት፣ የመንፈስ ቅዱስ በረከት፣ የአዲስ ኪዳን በረከት፣ የመጨረሻ ዘመን በረከት ከእናንተ ጋር ይሁን። እግዚአብሔር ጠብቃችሁ ሰላሙን ምስጣችሁ። አሜን። እግዚአብሔር ምሕረቱን ያብዛላችሁ። እግዚአብሔር ማጽናናቱን ይላክላችሁ። ምሕረቱን ከእናንተ ጋር ያድርግ። አሜን። በአብ በወልድ በመንፈስ ቅዱስ አንድ አምላክ እያል በዚሁ እናበቃለን። እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ በሌላ እስከምንገናኝ ድረስ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ከዚህ ቀጥሎ ደግሞ በኦሮሚፋ መከታተል የምትወዱት መከታተል ትችላላችሁ። የእግዚአብሔር ጸጋ ያብዛላችሁ። ሻሎም። ተባረኩ።